ለምን እንዴ መጣለ ብየሽ አይደል እንዴ? እ? እኮ መጣለ አንድ 30 ደቂቃ ብቻ ስጭኝ። አይደለም ይኸውልሽ እኮ በቃ አንቺ ይዘሽልኝ ጠብቂ። እ? እሺ ቆይ መልሽ ይደውልሻል። እሺ ከላይ ይቅርታ በእናታችሁ። ወይኔ አማንዬ በእናት በጣም በቃ አስፈላጊ ጉዳይ ነውና አሁን ያው 12 ሰዓት ጨርሳለሁ ብያቸው ነበር እና ሊሄዱብኝ ነው። ምን ይሻላል ወይ ደርሼ ልምጣ? ኦፊስ ይዘጋል ወይ በቃ ወይ ነገ ምናምን እንቅረጽ። ፍጼ ነገ ምናምን እንቅረጽ። እሺ ችግር የለውም። ዚዲ በጣም እንት ነው ከሆነ አዎ በጣም ኢምፖርታንት ጉዳይ ነው። ፍላይት አላችሁ አሁን እነሱ እና እኔ እስከ 12 ሰዓት ጨርሳለሁ ብያቸው ነበር። አሁን የግድ ማግኘት አለብኝ። በጣም አፍጽ አልችልም። ወይ አም ሶሪ እነት በጣም ይቅርታ። ይሄ ደግሞ በጣም የህይወት ጉዳይ ነው። ምን ያካበልሽ? ምን አለ ትንሽ ብትጠብቂ ማለት ትንሽ መታገዛችሁ እንዴ? የምርሽ ነው እንደዚህ ነው የምትናገሪ? ይቅርታ ሲጀመር ይሄ እሱ ፕሮግራም ነው። እኔና እሱ እንነጋገራለን። ከቻልሽ ትሰራለሽ፣ ካልቻልሽ ይቀራል። ይሄ የኔ ቢዝነስ አይደለም። ኤክስኪዩዝ ሚ I don't mind. ይኸውልሽ አይ ለምን እንዴ መጣለ ብየሽ አይደል እንዴ? እ? እኮ መጣለ አንድ 30 ደቂቃ ብቻ ስጭኝ። አይደለም ይኸውልሽ እኮ በቃ አንቺ ይዘሽልኝ ጠብቂ። እ? እሺ ቆይ መልሽ ይደውልሻል። እሺ ከላይ ነው። ይቅርታ በእናታችሁ። ወይኔ አማንዬ በእናት በጣም በቃ አስፈላጊ ጉዳይ ነውና አሁን ያው 12 ሰዓት ጨርሳለሁ ብያቸው ነበር እና ሊሄዱብኝ ነው። ምን ይሻላል ወይ ደርሼ ልምጣ? ኦፊስ ይዘጋል ወይ በቃ ወይ ነገ ምናምን እንቅረጽ። ፍጼ ነገ ምናምን እንቅረጽ። እሺ ችግር የለውም። ዚዲ በጣም እንት ነው ከሆነ አዎ በጣም ኢምፖርታንት ጉዳይ ነው። ፍላይት አላችሁ አሁን እነሱ እና እኔ እስከ 12 ሰዓት ጨርሳለሁ ብያቸው ነበር። አሁን የግድ ማግኘት አለብኝ። በጣም አፍጽ አልችልም። ወይ አም ሶሪ እነት በጣም ይቅርታ። ይሄ ደግሞ በጣም የህይወት ጉዳይ ነው። ምን ያካበልሽ? ምን አለ ትንሽ ብትጠብቂ ማለት ትንሽ መታገዛችሁ እንዴ? የምርሽ ነው እንደዚህ ነው የምትናገሪ? ይቅርታ ሲጀመር ይሄ እሱ ፕሮግራም ነው። እኔና እሱ እንነጋገራለን። ከቻልሽ ትሰራለሽ፣ ካልቻልሽ ይቀራል። ይሄ የኔ ቢዝነስ አይደለም። ኤክስኪዩዝ ሚ አንቺ ያምሻል እንዴ? ከኔ ጋር ነው እንደዚህ የምታወሩ? አማን ለነገሩ አማን ጥፋተኛ። አይ አይ ኖ ኖ ኖ ኖ አማን እኔ አላቃትም፣ አታቀኝም። እንደዚህ በዚህ ልክ እንድትነጋገረኝ አልፈልግም። የምር ማለት ነው። ሌላ ችግር ካለብሽ ሌላ ጊዜ እንነጋገራለን። ጀመረ እኔ ታላቅሽ ነኝ። እንዴ የምሯን እንደዚህ የምታወሩ እንዴ?
አንደኛ ሪስፔክት ማድረግ አለብን እንዴ እንግዳችንን ግዴታ ነው በዛ ላይ በጣም ይማማልልኛ ካሜራው ላይ ማለት ነው ማን ግን ይነገር yes ጆክ ፍራንክ ነው yes አማን አላጣ ነገር እንዴት ልቀፍ አንተስ ከነበረ አንተ ግን የምር ነው የምታንጨረጭሩ guys አይዞሽ ደረገታቸው አላምን ኮንሰ ማማኒ ሰጨነቀ እግዚአብሔር አሳዘነኝን ሳፍ ለእግዚአብሔር ማዘኑ እንደመጣ የራሴ ጸጉር ነው በምን አይነት መንገድ እንደማሳያቸው አላውቅም ይሄ ቆዳዬ እኔ የራሴ ጸጉር ነው እና ብዙ ረጅም አይደለም ግን ጸጉር የራሴ ነው ይሄኛው ያው ምንም ማልቆ ነገር የለም ግን ይሄ ማለት ማኔር አልጠቀም ማለት አይደለም ማኔር ተጠቀም አሁን በዚህ ሰዓት ማኔር አልደረኩም የራሴ ጸጉር ይሄኛው ማለት እሺ የዛሬ ፕሮግራማችን እንግዲህ እንደምትመለከቱት ከአርቲስት ሜላት ጋር ይሆናል። የውሃ ጦርነት ውስጥ ልንገባ ነው። ከዋ ነው ቻለው እንግዲህ ዝግጁ ነኝ ነው የምትይው? እኔ ዝግጁ ነኝ። አንተ ዝግጁ ነህ? እኔ ችግር የለብኝ። ሰርግ ፕሮግራም ነበረሽ በዳግማዊ ትንሳኤና አሁን ባለው በወቅታዊ ችግር እንደተላለፈ ሰማሁኝ። እንዴት ነው እሱ ጉዳይ? ምን አስባችኋል ወይስ ምንድነው? የውሃ ጦርነታችን የሚጀምረው በካርታ ነው። ሙሉቁ በትልቅና በትንሽ ቁጥር ነው የምንጫወተው። ትንሽ ቁጥር የደረሰው ተሸናፊ ነው፣ የትልቁ ቁጥር ደግሞ አሸናፊ ይሆናል ማለት ነው። እንግዲህ ወደ ጦርነቱ ልንገባ ነው። ዛሬ የውሃ ጦርነት ሊኖረን ነው ማለት ነው። አንድ ፕራንክ ተደርጋል። አምኛለሁ።